አባይ ግድብ ጉዳይ አሜሪካና የዓለም ባንክ የአደራዳሪነት ሚናቸው ስልጣንና ተግባር ተለይቶ ሊቀመጥ እንደሚገባ ነጻነትና እኩልነት ፓርቲ አሳሰበ። አብን በስር ላይ የነበሩ አመራሮቹ በመፈታታቸው ለመጪው የካቲት 22 የጠራውን የተቃውሞ ሰላማዊ ሰልፍ መሰረዙን አስታወቀ። ኢትዮጵያ ልማት ባንክ 39 ቅርንጫፍ መስሪያ ቤቶችን ዘጋ። ጤናስጥልኝ ተመልካቾች፣ ከኢትዮጵያስ ዜናዎችን ይዤ ቀርብ ያለሁ ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። የአባይ ግድብ ጉዳይ አሜሪካና የዓለም ባንክ የአደራዳሪነት ሚናቸው ስልጣንና ተግባር ተለይቶ ሊቀመጥ እንደሚገባ ነጻነትና እኩልነት ፓርቲ አሳሰበ። ፓርቲው የአባይ ግድብን የውሃ አሞላልና አለቃቀቅ በተመለከተ ኢትዮጵያ ከግብጽና ከሱዳን ጋር በመታደርገው ድርድር ላይ ጠንካራ አቋም መያዝ እንዳለባት አስታውቋል። አሜሪካና የዓለም ባንክ የአደራዳሪነት ሚናቸው ተለይቶ ስልጣንና ተግባራቸው በዝርዝር ተወስኖ ሊጠቀስ እንደሚገባም የነጻነትና እኩልነት ፓርቲ ጽህፈት ቤት ኃላፊ አቶ ኑር ወለላ በተለይ ለኢትዮጵያ ገልጸዋል። ይህ ካልሆነ ግን አሜሪካና የዓለም ባንክ የመንግስታት አቋም የመጠምዘዝ አቅም ስላላቸው ከአደራዳሪነት ወደ ውሳኔ ሰጭነትና አስገዳጅነት እንዳይሸጋገሩ ፓርቲያቸው ስጋት እንዳለው ገልጸዋል። የአባይ ግድብ የኢትዮጵያ ብሔራዊ አርማ ወደ መሆን ተሸጋግሯል ያሉት አቶ ኑር ወለላ የኢትዮጵያ ተደራዳሪ ልዑክ ቡድን የሀገሪቱን ብሔራዊ ጥቅም ለድርድር አሳልፎ መስጠት የለበትም ብለዋል። መንግስት በጉዳዩ ላይ የያዘውን አቋም ለህዝብ ግልጽ ሊያደርግ እንደሚገባም ፓርቲው ጠይቋል። አብን በስር ላይ የነበሩ አመራሮቹ በመፈታታቸው ለመጪው የካቲት 22 የጠራውን የተቃውሞ ሰላማዊ ሰልፍ መሰረዙን አስታወቀ። የአማራ ብሔራዊ ንቅናቄ አብን በስር ላይ የሚገኙ አመራሮቹና አባላቱ በአንድ ወር ጊዜ ውስጥ መንግስት የማይፈታ ከሆነ ከየካቲት 22 ቀን 2012 ዓ.ም ጀምሮ የተቃውሞ ሰላማዊ ሰልፍ፣ አድማና ሌሎች የሰላማዊ ትግል ክስተቶች የታከሉበት ህዝባዊ እምቢተኝነት እንደሚፈጠር አስጠንቅቋል። በተጠቀሰው የጊዜ ገደብ ውስጥ በፖለቲካዊ ውሳኔ ክሳቸውን አቋርጦ መንግስት እስረኞችን የፈታ ሲሆን ንቅናቄውም የጠራውን ሰላማዊ ሰልፍ መሰረዙን አስታውቋል። እስረኞቹ እንዲፈቱ በመንግስት ላይ ጫና ሲያደርጉ የነበሩ አካላትን ማመስግኗል። የአብን አመራሮችና አባላት ላለፉት 8 ወራት በእስር ላይ ቆይተው የካቲት 17 ቀን 2012 ዓ.ም ከእስር ተፈተዋል። የኢትዮጵያ ልማት ባንክ 39 ቅርንጫፍ መስሪያ ቤቶችን ዘጋ። ባንኩ 71 ተበዳሪዎች እንደጠፉበት ማስታውቋል። በመንግስት ባለስልጣናት ጣልቃ ገብነትና በሰራተኞችና በባንኩ ኃላፊዎች የግል ጥቅም ትስስር ምክንያት ከ16 ቢሊዮን ብር በላይ ለብድር ብልሽት መዳረጉንም ባንኩ የ6 ወራት የስራ አፈጻጸም ሪፖርቱን አስመልክቶ ለጋዜጠኞች በሰጠው መግለጫ አስታውቋል። ይሁን እንጂ የብድር ብልሽት ሲባል ምን ማለት እንደሆነ ዝርዝሩ አልተገለጸም። 86.2 ቢሊዮን ብር ዕዳ ያለበት መሆኑንም የኢትዮጵያ ልማት ባንክ አስታውቋል። ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልኝ። Thank you.